ጤና ይስጥልን እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሐሙስ ጥቅምት 3 2015 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። የኤርትራ መንግስት የሰሜን ኢትዮጵያን ጦርነት በሚመለከት ምዕራባውያንን መቃወሙንና በቤኒሻንጉል ጉሙዝ ክልል ማንዱራ ወረዳ ታጣቂዎች በፈጸሙት ጥቃት የወረዳውን አስተዳዳሪ ጨምሮ 6 ሰዎች መገደላቸውን የተመለከቱ ዜናዎችን ጨምሮ ሌሎች ጉዳዮች በዜና ላፍታ ተካተዋል። ዜና ላፍታውን እየመራው ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩም። አጫጭር መረጃዎችን እናስቀድም። ፈተና የወሰዱ የ12ኛ ክፍል የማህበራዊ ሳይንስ ተማሪዎች ወደ የአካባቢያቸው እየተመለሱ መሆኑን የትምህርት ሚኒስቴር አስታወቀ። የ12ኛ ክፍል ብሔራዊ ፈተና መጠናቀቁን ተከትሎ የማህበራዊ ሳይንስ ተማሪዎች ፈተናቸውን ከወሰዱባቸው የዩኒቨርሲቲ ከፍተኛ ማዕከላት ወደ የአካባቢያቸው እየተመለሱ መሆኑን ትምህርት ሚኒስቴር አስታውቋል። ዘንድሮ ለመጀመሪያ ጊዜ በየዩኒቨርሲቲዎች እየተሰጠ ያለው የ12ኛ ክፍል ብሔራዊ ፈተና ለማህበራዊ ሳይንስ ተፈታኞች ከመስከረም 30 ቀን 2015 ዓ.ም ጀምሮ ለሶስት ተከታታይ ቀናት መሰጠቱ ይታወቃል። በሁለተኛው ዙር ፈተና የሚወስዱ የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 ቀን 2015 ዓ.ም ጀምሮ ወደ የተመደቡበት የመፈተኛ ማዕከላት እንደሚገቡ የሚኒስትሩ መረጃ አመላክቷል። ፈተናው በተጀመረበት ወቅት በሐዋሳ ዩኒቨርሲቲ የደረሰው አደጋና በአማራ ክልል በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች 12787 ተማሪዎች መውሰድ የነበረባቸውን ፈተና ሙሉ በሙሉ ወይንም ውስን ፈተናዎችን ብቻ ወስደው ግቢውን ለቀው መውጣታቸውን አስታውቋል። እነዚህ ተማሪዎች ከግቢ የወጡት ፈተና መፈተን እንደማይፈልጉ አሳውቆ በመሆኑ በቀጣይ ፈተና እንደማይወስዱ ያስታወቀው ሚኒስትሩ ከፈቃዳቸው ውጪ ፈተና ያመለጣቸው ግን ፈተናውን እንደሚወስዱ ተገልጿል። ፈተና ጥለው የወጡትን ተማሪዎች በተመለከተ ፈተና መፈተን እንደማይፈልጉ አሳውቀው ግቢ ለቀው የወጡ በመሆኑ በቀጣይ መፈተን የማይችሉ መሆኑን እንገልጻለን። ሆኖም ግን ግቢውን ለቀው ባለመውጣት ቀጣይ ፈተናዎችን የወሰዱና በመሃል ከፍላጎታቸው ውጪ በሆነ መንገድ አንድ ፈተና ሳይፈተኑ የቀሩ ተማሪዎች በሚቀጥለው ዙር ፈተና የሚፈተኑ ይሆናል። በሰሜን ወሎ ዞን ሀብሩ ወረዳ ለሚገኙ ከ14000 በላይ ተፈናቃዮች ድጋፍ ተደረገ። ዓለም አቀፉ የቀይ መስቀል ኮሚቴ በአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ ለሚገኙ ከ14000 በላይ ተፈናቃዮች የቁሳቁስና የገንዘብ ድጋፍ ማድረጉን አስታውቋል። በዚህም በሀብሩ ወረዳ ውስጥ በሊብሶ መሃላምባ እና ወርጌሳ ካምፖች ተጠልለው ለሚገኙ 14742 ተፈናቃዮች ድጋፍ መደረጉን ከኮሚቴው የተገኘው መረጃ አመልክቷል። በአካባቢው የነበረው ጦርነት የህዝቡን አኗኗር ሁኔታ በማወቁ መሰረታዊ ፍላጎቶችን ለማቅረብና ለማሟላት አስቸጋሪ አድርጎት እንደነበር የተገለጸም ሲሆን አሁን ሁኔታዎቹ በመሻሻላቸው ድጋፍ ማድረግ መቻሉ ተነግረዋል። የህወሓት ታጣቂዎች ተቋጥሯቸው በነበሩ የሰሜን ወሎ ዞን የተለያዩ አካባቢዎች ቁጥራቸው ቀላል የማይባል ነዋሪዎች ለከፍተኛ ማህበራዊ ቀውስ ተዳርገው የነበረ ሲሆን አካባቢዎቹ አሁን ላይ ነጻ በመውጣታቸው ወደ ቀያቸው መመለስ ችለዋል። ይሁን እንጂ ወደ ቀያቸው ከተመለሱም በኋላ ቤት ንብረታቸው በመዘረፉ አስቸኳይ ድጋፍ እንደሚያስፈልጋቸው ሲማጸኑ ይደመጣል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ከዓለም የገንዘብ ድርጅት የስራ ኃላፊዎች ጋር ተወያዩ። የገንዘብ ሚኒስትሩ አቶ አህመድ ሺዴ ከዓለም የገንዘብ ድርጅት የአፍሪካ ቡድን አንድ ዋና ዳይሬክተርና ሌሎች የስራ ኃላፊዎች ጋር ተወያይተዋል። የዓለም ባንክና የዓለም ገንዘብ ድርጅት ዓመታዊ ስብሰባ በዋሽንግተን ዲሲ እየተካሄደ ሲሆን በስብሰባው ላይ እየተሳተፈ የሚገኘው የኢትዮጵያ ልዑክ ከዓለም የገንዘብ ድርጅት የአፍሪካ ቡድን አንድ ዋና ዳይሬክተር ኢታ ማናቶኮ፣ ከአፍሪካ ዲፓርትመንት ዳይሬክተር አበበ አይመሮ ስላሴና ከምክትል ዳይሬክተሯ አናሊሳ እንዲሁም በኢትዮጵያ ከሚሰሩ የልዩ ልዑካን ቡድን መሪ እና የዴስክ ኃላፊዎች ጋር ተወያይተዋል። በውይይታቸውም በኢትዮጵያና በድርጅቱ መካከል ያለው ግንኙነት በሚጠናከርበት በተለይም በቡድን 20 የጋራ ማዕቀፍ መሰረት የኢትዮጵያን የውጭ ዕዳ ሽግሽግ ለማካሄድ ከአበዳሪ ሀገራት ጋር እየተደረገ ያለውን ውይይት በማፋጠን ተጨባጭ ውጤት እንዲኖረው በቀጣይ መከናወናል ባለባቸው ጉዳዮች ላይ መክረዋል። በተጨማሪም ልዑኩ ከዓለም የገንዘብ ድርጅት የፊስካል ጉዳዮች ዲፓርትመንት ኃላፊዎችና ባለሙያዎች ጋር የኢትዮጵያን የገቢና የታክስ አስተዳደር ፐብሊክ ፋይናንስን ማጠናከር ስለሚቻልበት ሁኔታና ይህንንም ለማሳካት በጋራ ስለሚሰሩ የቴክኒክ ድጋፎችና ትብብሮች ላይ ውይይት ተደርጎ መግባባት ላይ መደረሱን በአሜሪካ የኢትዮጵያ ኤምባሲ መረጃ አመላክቷል። የተወዳጅ ተመልካቾቻችን ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደ ምንመለከታቸው ርዕሰ ጉዳዮች እናልፋለን። የኤርትራ መንግስት የሰሜን ኢትዮጵያን ጦርነት በሚመለከት ምዕራባውያንን ተቃወመ። ምዕራባውያን የሰሜን ጦርነት በሚመለከት ባወጡት መግለጫ በግጭቱ የኤርትራ ኃይሎች ተሳትፎን አውግዘው የኤርትራ ሰራዊት የሚያካሄደውን ወታደራዊ እንቅስቃሴን አቁሞ ከአካባቢው እንዲወጣ ሲሉ ጠይቀዋል። የኤርትራ መንግስት የማስታወቂያ ሚኒስትር የሆኑት የማነ ግብረ መስቀል በበኩላቸው ምዕራባውያን ሀገራዊ ራስን የመከላከል ተግባራትን ማውገዛቸውን ተቃውመዋል። ያሱ በለጠ ተጨማሪ ዘገባ አለው።
በሰሜን ኢትዮጵያ ተባብሶ የቀጠለው ግጭትና ሰብአዊ ቀውስ በእጅጉ እንዳሳሰባቸው በመግለጽ ጦርነት በአስቸኳይ እንዲቆም ስድስት ምዕራባውያን ሀገራት ጥሪ አቅርበዋል። ዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ አውስትራሊያ፣ ዴንማርክ፣ ጀርመንና ኔዘርላንድ ይህን ያሉት በአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት በኩል ባወጡት መግለጫ ነው። ምዕራባውያን ሀገራት መንግስትና የትግራይ ክልል ባለስልጣናት በአስቸኳይ የሚያካሂዱትን ወታደራዊ ጥቃቶች እንዲያቆሙ፣ ግጭት ለማስወገድ እንዲስማሙ፣ ያልተገደበ ዘላቂ የሰብአዊ እርዳታ ተደራሽነት እንዲፈቅዱ፣ እንዲሁም በአፍሪካ ህብረት አማካኝነት በሚካሄደው የሰላም ድርድር ለጦርነት መፍትሄ እንዲፈልጉ ጥሪ አቅርበዋል። በተጨማሪም በግጭቱ የኤርትራ ኃይሎች ተሳትፎን አውግዘው የኤርትራ ሰራዊት የሚያካሂደውን ወታደራዊ እንቅስቃሴን አቁሞ ከአካባቢው እንዲወጣ ጠይቀዋል። መግለጫው እንዲሁም ይህንን ግጭት የሚያባብሱ የውጭ ሀገራት ተሳታፊዎች ድርጊታቸውን ማቆም አለባቸው ብለዋል። ለምዕራባውያን መግለጫ ቀጥተኛ ምላሽ እንደሆነ ባይገለጽም የኤርትራ መንግስት የማስታወቂያ ሚኒስትር የሆኑት የማነ ገብረ መስቀል ይህን የምዕራባውያን አካሄድ ተቃውመዋል። የኤርትራ መንግስት የማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ከምዕራባውያን መግለጫ በኋላ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ የአንዳንድ ኃይሎች የተባዙ አነጋገር በጣም አስፈሪ ናቸው ብለዋል። እነዚህ ሀገራት በዓለም አቀፍ ሰላምና ደህንነት ላይ ከባድ መዘዝ በሚያስከትሉበት ጊዜም እንኳ በአንዳንድ ክልሎች ጦርነትና ግጭት እንዲፈጠር ያደርጋሉ በማለት ምዕራባውያንን ወርፈዋል። በተቃራኒ ደግሞ በሌሎች ቦታዎች ላይ ህጋዊ ራስን የመከላከል ተግባራትን ያወግዛሉ በማለት ሀገራቱን ተችተዋል። የመንግስታቱ ድርጅትና ኢሰመኮ በጋራ ያወጡትን ምርመራ የጠቀሰው መግለጫው ከጦርነቱ ጅማሬ አንስቶ በኤርትራ ሰራዊት ጭምር የታጠቁ ኃይሎች የተፈጸሙ የሰብአዊ መብት ጥሰቶችን አስታውሰዋል። የመንግስታቱ ድርጅት የሰብአዊ መብት መርማሪ ቡድን ባወጣው የመጀመሪያ የምርመራ ሪፖርቱ በጦርነቱ ከፍተኛ የመብት ጥሰቶች መፈጸማቸውን የሚያመላክቱ መረጃዎች ማግኘቱን አስታውቋል። ጦርነቱ መልሶ መጀመሩ ተጨማሪ ጥሰቶች እንዲፈጸሙ ሊያደርግ የሚችል አደጋ ደቅኗልም ብለዋል። ሁሉም ወገኖች ለግጭቱ ወታደራዊ መፍትሄ እንደማይኖረው ተገንዝበው ዘላቂ ሰላም ለማምጣት ባለመው የአፍሪካ ህብረት በሚመራው ንግግር ውስጥ እንዲሳተፉ ጥሪ አቅርበዋል። ምዕራባውያኑ ሀገራት በመግለጫቸው ላይ የትኛውም ዘላቂ መፍትሄ ለሰብአዊ መብት ጥሰቶችና ጥቃቶች ተጠያቂነት ማካተት ይኖርበታል ሲሉም አክለዋል። የአፍሪካ ህብረት ከአንድ ሳምንት በፊት ጦርነቱን ለማቆም የቀጥታ ንግግር እንዲጀመር ጥሪ አቅርቦ ከሁለቱም ወገኖች በኩል አዎንታዊ ምላሽ ካገኘ በኋላ ድርድሩ በሎጂስቲክ ምክንያት መስተጓጎሉ ይታወሳል። ለአንድ ወር ገደማ ጋብ ብሎ የነበረው በሰሜን ጎንደር ዞን የተከዜ ግንባር ህወሓት ዛሬ ከንጋቱ 12 ሰዓት ገደማ ጀምሮ አዲስ ጥቃት መክፈቱን የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በዚህ ግንባር ለሶስተኛ ጊዜ በተቀሰቀሰው ጦርነት መከላከያ የሚመራው ጥምር ጦር አዲ አርቃይን ጨምሮ የተለያዩ አካባቢዎችን ከህወሓት ይዞታ ማስለቀቁን መዘገቡ የሚታወስ ነው። ይሁን እንጂ ቆሞ የነበረው የዚህ ግንባር ጦርነት በዛሬው ዕለት ህወሓት በአዲ አርቃይ ላይና ታች ባሉ አካባቢዎች በመከላከያና በጥምር ጦሩ ላይ እንደ አዲስ ጥቃት መክፈቱና መከላከያን በመከላከል ላይ እንደሚገኝ ነው ነዋሪዎች በስልክ የተናገሩት። ከሰሞኑ መንግስትና ህወሓት ወደ ድርድር ይገባሉ መባሉን ፕሬዚደንት ሳህለወርቅ ዘውዴ በሁለቱ ምክር ቤቶች የጋራ ስብሰባ ላይ የመንግስታቸውን አቋም በገለጹበት ንግግራቸው መንግስት ከዘረጋው የሰላም አማራጭ በመውጣት ህወሓት ዳግም ትንኮሳ የሚያደርግ ከሆነ የማስታገሻ እርምጃ ይወሰዳል ማለታቸው ይታወሳል። በቤኒሻንጉል ጉሙዝ ማንዶራ ወረዳ ታጣቂዎች በፈጸሙት ጥቃት የወረዳውን አስተዳዳሪ ጨምሮ ስድስት ሰዎች ተገደሉ። በመተከል ዞን ማንዶራ ወረዳ ማክሰኞ ከሰዓት በኋላ ታጣቂዎች በፈጸሙት ጥቃት የወረዳውን አስተዳዳሪና የጸጥታ ኃይሎችን ጨምሮ ስድስት ሰዎች መገደላቸውን የክልሉ ባለስልጣንና የአካባቢ ነዋሪዎች ተናግረዋል። እንዳልካቸው ወዳጀ ተጨማሪ ዘገባ አለው። በቤኒሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ታጣቂዎች በፈጸሙት ጥቃት የወረዳውን አስተዳዳሪ ጨምሮ ስድስት ሰዎች መገደላቸውን አንድ የክልሉ ባለስልጣንና የአካባቢው ነዋሪዎች ተናግረዋል። ማክሰኞ ጥቅምት 1 2015 ዓ.ም በተፈጸመው ጥቃት ከተገደሉ ስድስት ሰዎች መካከል አራቱ የጸጥታ ኃይሎች መሆናቸውንም አስታውቀዋል። ስማቸው እንዲጠቀስ ያልፈለጉ የክልሉ ኃላፊ እንዳሉት ከትናንት በስቲያ ከሰዓት የተፈጸመው ጥቃት ኢላማ ያደረገው በመከላከያ ሰራዊትና በፌዴራል ፖሊስ አባላት ታጅበው በማንዱራ ወረዳ ከሚገኘው ቱኒ ቀበሌ ወደ ወረዳው ማዕከል በመጓዝ ላይ የነበሩ የወረዳው አመራሮችን ነው ብለዋል። ጥቃቱ በወረዳው የነበረውን የጸጥታ ችግር ለመፍታትና ከፌዴራል የጸጥታ አካላት ጋር ሲንቀሳቀሱ ታጣቂዎቹ በማድፈጥ ቱኒና እንጀታ በተባለ ስፍራ ባደረሱት ጥቃት የማንዱራ ወረዳ አስተዳዳሪ አቶ ሂስ ሄጮና ሹፌራቸው እንዲሁም አንድ የመከላከያ ሰራዊትና ሶስት የፌዴራል ፖሊስ አባላት መገደላቸውንም ኃላፊው ተናግረዋል። ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪም በተመሳሳይ ስድስት ሰዎች መገደላቸውንና በጥቃቱ ቁጥራቸው በወል ያላወቋቸው የጸጥታ ኃይሎች ጉዳት እንደደረሰባቸው፣ ማታ ላይ ቁስለኞችን ሲያነሱ የነበሩ አምቡላንስን ማየታቸውን ተናግረዋል። ለረጅም ጊዜ በአስቸኳይ ጊዜ አስተዳደር ሲጠበቅ የነበረው የቤኒሻንጉል ጉሙዝ ክልል መተከል ዞን አካባቢ በአካባቢው በሰፈነው ሰላም የተዘጉ መንገዶች መከፈታቸውንና የትራንስፖርት አገልግሎት መጀመሩንም አስተዳደሩ ሲገልጽ ቢቆይም ከጥ
ጥቃቱ በኋላ ከመተከል ዞን ቡለን ወረዳ ወደ ግልገል በለስ ከተማ የሚወስደው የተሽከርካሪ መንገድ ለትራፊክ ዝግ መደረጉን ነዋሪዎች ተናግረዋል። የቤሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር በትናንትናው ዕለት በማንዱራ ወረዳ ቱኒ ቀበሌ ታጣቂዎች ጥቃት መፈጸማቸውን ቢያረጋግጡም በጥቃቱ ህይወታቸው ስላለፈና ጉዳት ስለደረሰባቸው ግለሰቦች ዝርዝር መረጃ ከመስጠት ተቆጥበዋል። ጥቃቱን ስለፈጸሙት ኃይሎች ማንነት በተመለከተ ለተነሳላቸው ጥያቄ ጫካ ውስጥ ሙሉ በሙሉ እጅ ያልሰጧሉ፣ ጥቃቱን በእነሱ የደረሰ ነው ሲሉ ምላሽ ሰጥተዋል። በቤሻንጉል ጉሙዝ ክልል በሚገኙ መተከልና ካማሺ ዞኖች ከዚህ ቀደም ለደረሱ ጥቃቶች የክልሉ ባለስልጣናት በተደጋጋሚ ተጠያቂ የሚያደርጉት የጉሙዝ ህዝቦች ዴሞክራሲ ንቅናቄ ጎሆዴን የነበረ ሲሆን ላለፉት 2 ዓመታት ታጣቂዎቹ ከክልሉ መንግስት ጋር በባህላዊ መንገድ እርቅ መፈጸማቸውን በተደጋጋሚ ሲነገር ቢቆይም በአካባቢዎቹ የሚፈጸሙ ጥቃቶች ግን በየጊዜው መልሰው ሲያገረሹ ተስተውለዋል። በጥቃቱ ጉዳት የደረሰባቸው ግለሰቦች ወደ ፓዌ ጠቅላላ ሆስፒታል መወሰዳቸውን የአካባቢው ነዋሪና የክልሉ ኃላፊ የገለጹ ሲሆን በፓዌ ጠቅላላ ሆስፒታል ህክምና እየተደረገላቸው ስለሚገኙ ቁስለኞች ተጨማሪ መረጃ ለማግኘት ለሆስፒታሉ ስራ አስኪያጅ አቶ ነመራ ኢቴቻና ለሜዲካል ዳይሬክተሩ ዶክተር አሰፋ ባየሩ ጥያቄ ቢቀርብም ሁለቱም መረጃ ለመስጠት ፈቃደኛ ሳይሆኑ ቀርተዋል ተብሏል። የማክሰኞውን ጥቃት በተመለከተ ከቤሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሬና ጥቃቱን በተመለከተ ጥያቄ የቀረበላቸው የመተከል ዞን አስተዳዳሪ አቶ ጋሹ ዱጋዝና የመተከል ዞን ሰላም ግንባታና ጸጥታ መምሪያ ኃላፊ አቶ ሙላለም ዋቅጅራ ምላሽ ለመስጠት ፈቃደኛ ሳይሆኑ መቅረታቸውን ኢትዮጵያ ኢንሳይደር ዘግቧል። የተወዳጅ ተመልካቾቻችን የዛሬው ዜና ላፍታ መረጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ቀን። ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መቼ ይሆን እኔ ስሞልቶልኝ ማስተር ሴንሰርቼ ህልሜን እውን የማደርገው? አይዘን ችግሩን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተርሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በደረገጻችን መመስገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።